ትንሽ አትቆይም? አረ አልቆይም፣ አልችልም አልችልም። ለምን? አረ ቀጠቀጠችን። የበረከት ስራ ዝም ብላ በቃ ለሰው ትሰጣለች። ለምን ለምን? ምንድን ነው የምትሰጠው ለሰው? ብር ትሰጣለች፣ ሁሉ ትሰጣለች። በቃ አረ አልቻልኩም፣ በቃ መረራኝ። በቃ ለምን ትሰጣለች? ይሄ ነው ያበሳጨክ? አዎ በጣም በጣም። ባላ ይሰጣል፣ እሳ ትሰጣለች። በቃ የዛር ቦዳው ምን አረካል? አምስት ዓመት መድኃኒት አስወጣ። ሌላስ? ሌላ ፈተና እንዴት ነበር? ከባድ ነው። ማህፀንሽን ያሰቃይሻል? አዎ ሁሌ በቃ ሕክምና ሲገባ ደግሞ ሁሌ ኦፕሬሽን ይሉኛል። ትንሽ አትቆይም? አረ አልቆይም፣ አልችልም አልችልም። ለምን? አረ ቀጠቀጠችን። የበረከት ስራ ዝም ብላ በቃ ለሰው ትሰጣለች። ለምን ለምን? ምንድን ነው የምትሰጠው ለሰው? ብር ትሰጣለች፣ ሁሉ ትሰጣለች። በቃ አረ አልቻልኩም፣ በቃ መረራኝ። በቃ ለምን ትሰጣለች? ይሄ ነው ያበሳጨክ? አዎ በጣም በጣም። ባላ ይሰጣል፣ እሳት ትሰጣለች። በቃ እሳት አልተቻለም። በቃ በቃ። እሺ የዛር ቡዳው ምን ልታረግ ገባ? እኔ ከእናተ ነው የመጣው፣ ከማህፀን ጀሚረ ከእናተ ነው የመጣው። ምን አረካት? አመት መድኃኒት አስወጣው። መድኃኒት? የምን መድኃኒት? አመት የሆነ ጉርንጉሪት ምናምን ይባላል አይደል? በጀርመንኛ ደግሞ ሽልትረዘ ምናምን ይባላል። እዛ እድሜሽ ልክ ነው የምትበሊ ምናምን አልዋት። ከዛ በኋላ ደግሞ ጣሊ እንዴ ምን ይጠቅማል ይሄ? እግዚአብሔር አለ በቃ ጣሊ ምናምን ሲላ ከአምስት ዓመት በኋላ ጣሎች። እኔ ደም ነው የምፈልገው እዚህ ኦፕራሽን ላድርጋ ብዬ ማህፀና ኦፕራሽን ላድርጋ ብዬ እንዴት ቻልኩ? በቃ አልቻልኩም አልቻልኩም አልቻልኩም። በቃ ምን አረካት? የዛር ቦዳው ምን አረካት? አምስት ዓመት መድኃኒት አስወጣ። ሌላስ? ሌላ ምን አረካት? አሳምማታለሁ፣ ጡጣ አሳትማምታለሁ። ባላ ደግሞ ባላ ከእሷ ወጥቼ ወደ ባላ ሄድቼ አይና አስመታታለሁ። ማህፀኗ ላይ ቁጭ አለው ማለት ነው? እኔ አለሁ። ምን አረክ ማህፀኗን? ማህፀና አንድ ቀን አስቆሰልኩትና ከዛ ክራንክናውዝ ይባላል ጀርመን፣ እዛ ስትገባ ከዛ እንትን ፈርሚ ኦፕራሽን ልታድርግ ምናምን ሲሏት በቃ እሷ ደግሞ ስትይ በቃ እግዚአብሔር ሲመወዳ አመለጠች አመለጠች። እኔ ግን በቃ የእሷ እንቁላል አለ አይደል አባላሽቴ ምናምን መካን ላድርጋት። እንዳትወልድ ነበር እንዲህ የምታደርገው? አዎ አዎ፣ ዋና ዕላማ እንደዚህ ነበር። አዎ በልሽ ትሄዳለች ዛር ቡዳ። በል በስላሴ ስም ከማጸኗ ላይ ከማጸኗ ባጥናውጣ። በቁልቢ በዘብሩ ገብርኤል ወይ በዘብሩ በቅዱስ ገብርኤል። በል ግንባር ላይ ውጣ። በል ጥራ። በስላሴ ስም በመድኃኔዓለም ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በዘብሩ በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም እኔ ዛር ቡዳ ከማጸኗ ከሰውነቷ ለቅቄ እወጣለሁ። በስላሴ ስም ለዘላለም በሲኦል ታስሬያለሁ። የዘጋሁትን እድሏን ማህፀኗን በድንግል ማርያም ስም ከፍቼ እሄዳለሁ። የመጨረሻዬ ነው። በል ሰባት አጉራ እናውጣ። ተለበል አንድ ሁለት ሶስት። ገብርኤል ሲኦል ያውርድ፣ መላኩ ይጣል፣ ሰይፉን ይጣልብ። በስላሴ ስም እግዚአብሔር ይመስገን። መብራንን አመስግኑላት። እንዴት ነሽ? ፈተና እንዴት ነበር? ከባድ ነው ከባድ። ማህፀንሽን ያሰቃይሻል? አዎ ሁሌ በቃ
ህክምና ሲገባ ነው ሁሉ ኦፕሬሽን ይሉና። በህክምና ምንድን ነው የሚሉሽ? በቃ የሆነ ቁስል አለሽ ይሉና፣ አንድ ቀን ውሃ ቆጥሯል ይሉና፣ የተለየ በቃ ኦፕሬሽን ነው አጀሮ ኦፕራሲዮን ለማስደረግ ነው። ከፍጥነቱ አንድ አይነት ነገር አይሉሽም? ሁሉም የተለያየ ነው የሚናገረው። ጎሮሬ ደግሞ 5 አመት መድኃኒት ውጫለሁ። እድሜት ልክ ነው የምትወዚው። እሱ ካቋረጥ ሞራል አትችልም ምናምን። ግን መድኃኒቱን ወጠሽ በሽታው ተወሽ? አልተወኝም። ከዛ ከ5 አመት በኋላ ሰሌ በቃ ጣሌት ምን ይጠቅማል ምናምን ሲለኝ ጣልኩት። ከዛ ምንም አልሆንኩ ነበር። በጣም ጎበዝ ነሽ። እግዚአብሔር ይመስገን። መብራን ካንቺ ጋር ትሆን የመጨረሻ ታርግለሽ።